Serawit Multimedia Production ከኢትዮጵያ ሬዲዮ እና ቴሌቪዥን ድርጅት ጋር በመተባበር ሁልጊዜ በየሳምንቱ በዚህ ሰዓት የሚያቀርብላችሁ የቲቪ ቶክ ሾው ነው ግራና ቀኝ። ልዩ ልዩ ሐሳቦች በግራና ቀኝ ተፈርጀው ይነሳሉ፣ ይወድቃሉ፣ ይፋጫሉ፣ ይፋተጋሉ። ታዲያ ሐሳቦቻችን ይፋጩ፣ እኛ ግን እንፋቀር የግራና ቀኝ አቋም ነው። ግራና ቀኝ ተጀመረ። እንኳን በደህና ቆያችሁ። የምን ግርግር ነው ይሄ ሁሉ እንዴ? የቁም ነገር ሰዓት አይደለም ይሄ? ስራ አይደል ይሄ? ቁም ነገር አልመሰለህም? ቆይ አንተ ከቡና ጋር እንዴ ሰው ለነገር? የተከበራችሁ ተመልካቾቻችን፣ የዛሬው የግራና ቀኝ የመወያያ ርዕሳችን የቡና ወጋችን ያስፈልጋል ወይስ አያስፈልግም የሚለው ነው። በኔ በኩል አያስፈልግም። አዎ እኔ ደግሞ ግጥም አርጎ ያስፈልጋል። ይኸው የቡና ወጋችን እኮ የፍቅራችን መገለጫ፣ ከአያት ከቅድማያቶቻችን የቆየልን የአብሮነታችን ማሳያ፣ ማህበራዊ ሸንጓችን ነው እኮ ይሄ የምታየው፣ እንደዚህ ዝርግትግት ብሎ የምታየው ነገር ማለት ነው። የመረጃ ምንጫችን ነው። እንደ ዛሬው ኤፍኤም ቴሌቪዥን 24 ሰዓት ሳይሰራ ምናምን በነበረበት ጊዜ እኮ ማህበራዊ ጉዳዮቻችን ከግለሰብ እስከ ሀገር ጉዳይ ድረስ ምናወራው እኮ ቡናችን ላይ ሆነን ነበር። በዛ ላይ ደግሞ ለችግሮቻችን መፍትሄ መፈለጊያ ባህላዊ የፓናል ዲስከሽናችን መድረክ ነው ቡና። ቡና እንዴት ነው ይቅር የሚባለው እንዴ? የስንቶቻችን ቤት እኮ እዛ ውስጥ በሚደረግ ማህበራዊ ግንኙነት፣ ማህበራዊ ውይይት እኮ የውሃ ልክ ተሰምሮለት እኮ በትክክል እንዲኖር አድርጓል። ብዙ ፍርድ ቤት መሄድ የሚገባን ጉዳዮች ቡና ላይ ተቋጭተዋል። ለምሳሌ አንዳንድ ቤት አሁን እናማስ ካለጋ ቡና ያስጠጡ እንደዚህ ቆረጠመኝ ሲል ታዲያ ጅንጅብል በፌጦ እያለ ምንድን ነው? እንደዚህ ሁሉ እየተባለ ያደግንበት ነው። ስለዚህ ይሄ የቡና ወጋችን እንዲሁ እንዳማረበት እንደውም አንሷል፣ በደንብ ሊቀጥል ይገባዋል። አጀማመርህ ጥሩ ነው፣ ጥሩ ነው። ስትንደረደር ጥሩ ነው፣ እንዳትገለበጥ እንጂ እ ዘመኑ የመረጃ ነው እየተባለ ባለበት ጊዜ የቡና ወጋችን የመረጃ መለዋወጫ ነው ብሎ ማሰብ ምን ያህል ያስተሳሰብ ኋላ ቀርነት እንዳለ ነው የሚያሳየው። አንድ እንደውም የቡና ወግ የሐሜት ማሰራጫ፣ የተንኮል ማድሪያ ሆኖ ከማገልገሉም በላይ ቡናውንም ሐሜቱንም አተላው እስኪወጣ ድረስ እየጨመቁ ነገር ማባዛት የጤና አይመስልኝም። እንደውም ከአባባልም አባባል እኔ የቡና መጠጫ መሆን አልፈልግም፣ ይሄ ነገር ይቅርብኝ ብለው ሰዎች አንድ ነገር እንዲሁ ሲያስጠላቸው የቡና መጠጫ መሆን አልፈልግም የሚል አባባል ሁሉ አላቸው። ምክንያቱም የቡና መጠጫ መሆን ማለት ሐሜት ማድሪያ፣ የሐሜት መስሪያ ቤት፣ ሐሜት ፒኤልሲ ቡና ነው። ቆይ የቡና መጠጫ ሁን ያለህ ማለት ነው? ጀበና ሁን ተባልክ አንተ? ያልተባልከው ነገር ነው እኛ ያልነው እንዴ? ሐሜት ቆይ ለምንድነው ቡና ላይ የምናሳብበው? ማማት እኮ መተዳደሪያ ከሆነና ማማት ከፈለክ እኮ የግድ ቡና ያስፈልግህም እኮ። መሶብ ከበህ እንጀራ እየበላህም እኮ ልታማት ይችላል አይደል እንዴ? ለምን ቡና ላይ እንጠለጠላለን? ውረድ ከቡና ራስ። እሺ እሱ ይቅር። ሱቅ በር ላይ ቆመህ ታማ ያለን? መስሪያ ቤት ውስጥ ሆኖ ማማት ይችላል እንዴ? ስብሰባ ላይ ሆኖ በወረቀት ስንቱ ነው የሚተማማው? ለምንድነው ቡናንም እናሳብበው በቡና? ስለዚህ ቡና የሐሜት መድረክ አይደለም፣ መወያያ ነው። ተንኮል ማድሪያ ያልከው ደግሞ ምን ቡና መጠጣት፣ ቡና ማፍላት፣ መውቀጥ ምናምን ያስፈልጋል? አልጋ ላይ ተኝተህ እኮ ኮርኒስን እየቆጠርክ የተንኮል ድርህን ስታዳውር ማደር ትችላለህ። ስለዚህ ቡናን ለቀቅ አድርጉት፣ ቡና ከዚህ ጋር አይገናኝም።
አንዳንድ ወሬዎች ሊነሱ ይችላሉ ግን አንተ እንደምትለው አይደለም ገባ ስንት ስራ የሚሰራበትን ሰዓት የሚበላ የጊዜ ገጀራ ነው ቡና የቡና ወግ ቡና ላይ የሚደረግ እንደ ምሳሌ በአንድ አካባቢ በአንድ ትንሽ አካባቢ አንድ አምስት ቡና የሚጠራሩ ሰዎች አሉ እንበል አንደኛው ቤት ሲፍ ተፈልቶ ይመጡና ተሰብስበው ቡናቸውን እየጠጡ በከሰላቀጣጥለሽ ጠብቅኝ ይባላል ከዛ በኋላ ዛችኛው ቤት ገና ሙቀጫው ድም በማለስ ጀመር አረ እትዬ እንትና ተጣሩ ሙቀጫው የትን እየተባለ ነው ቡና ሳይፈላ ይቀርም ደሞሳቸው ሰው ከዘገየ ይቆጣሉ ይባላል ተሰብስበው ደግሞ ዛኛው ቤት እንዲህ ይያለ አምስት ቤት ውስጥ እንግዲህ ቃኑ ስለማይበቃ ነው እንጂ ከዛም በላይ ማድረግ ይቻላል እኔ እንዳንተ ስለማላጋነን ነው ነገሩን አምስት ብቻ ያደረኳት አንዱ ቤት ውስጥ ለአንድ ሰዓት ያህል ቾቾቾቾቾቾቾቾ ሲባል አመት ፒኤልሲ ላይ ሲሰራ ይቆይና አምስቱ ቤት ውስጥ ማለት 5 ሰዓት ይፈጃል ማለት ነው ከ3 ሰዓት እስከ 11 ሰዓት ያለውን 8 ሰዓት ውስጥ 5 ሰዓቱን ለቡና መግደል ስንፍና ነው በምን ስራ ልፍታ እንደው የስራ አስፈጭ ያለ ብሎ እንደመለመንም ተናግሮ ሞቷል ስማ ቡና በፍጹም ስራ የሚያስፈታ ነገር አይደለም እናቶቻችን እኮ ቡና በጋራ እንድንጠጣ ያደረጉን ዲዛይን ያደረጉልን እናቶቻችን ወይ ማያቶቻችን ሌላም ነገር አብረው ዲዛይን አድርገዋል ቡና ሲፈላ ጎረቤት ጋር ሄዶ ሲጠጣ ባዶ እጅ አይሄድም የእናቶቻችን እጅ ቢዚ ነው የሚሆነው ጥጥ ይፈለቅቃሉ አንዱ ለ3 4 5 እንደ ጉብዝናቸው ለቃቄት ይወጣል ይሄ በወር ሲሰላ በቀን 5 ቤት ይሄዳሉ በወር ሲሰላ እኔ እናንተ ለሁለት ተሸክመን ማንዘልቀውን ትልቅ ጋቢ ያመርታል እንት አውቃለሁ ከዛ ቀጥሎ ደግሞ ሌላ ነገርም አለ ስፌት አለ ነጠላ መቋጨት አለ ይሄ ቡና ላይ የሚሰሩ ስራዎች እንጀራ መጋገር ወጥ መስራት ምናምን ቤት ውስጥ የሚካሄድ ነገር ነው ሌላ ደግሞ ተንቀሳቃሽም እኮ ወጥ ቤት እኮ ነው ቡና ለእናቶቻችን ምክንያቱም ለምሳ ላባወራው የሚሰራውን ወጥ ምስር የሚለቅሙት እኮ ቡና እየጠጡ እኮ ነው ጎረቤት ሲመለሱ ይቀቀሉታል ስለዚህ እነዚህ ሰዎች ስራ እየፈቱ አይደለም እንደውም አምስቱም ቤት ሲሄዱ ቢዚ ናቸው የግድ እንጀራ መጋገር የለባቸውም ሰው ቤት ሄደው ጋቢ ስፌት አለላ ሽንኩርት ያልተደበቀባቸው የቤት ውስጥ እንስሳት ሁሉም ውስጥ አስገቡኝ በቃ ከልሉኝ ነው እንደዛ ቢሆን እኮ ኖሮ ሁላችንም ጋቢ በጋቢ በሆነን ነበር ስካውን ተቀጠቅላላ ጋቢ በጋቢ ነበር ምን ነው አንተ ብርድ ልብስ አድናቂ ሆንክ እንደሆነ ጋቢ የለም ልትለው እንዴ ለዛማ አትልም ከጤና አኳያ ያለውን ጉዳት ግን አይተዋል እንግዲህ በቀን ቀደም እንዳልኩት ነው 5 ቤት ነው ያደረኳት እኔ 5 ነች 5 5 ቤት እየተዞረ ከአንድ እስከ 3 ስኒ ቡና እየተጠጣ 15 ስኒ ቡና ምን አይነት ጥቁር ሆድ እንደሚሆን አንድ ስን በሉ እዛ ላይ ደግሞ የሚጨማመሩ አሉ እንደው ትንሽ እንኳን ደህና ነገር ቢጨመር ጥሩ እንጀራ በሚጥሚጣ አዋዜ እንዲህ ያሉ ገና ሳይያቸው ራሱ አቃጣይ እንደሱ የሚያቀ አቃጣይ የሆኑ ነገሮች ተጨማመሩበት ጨጓራ እኮ የኔን ጭንቅላት ነው ይመስል ያነከረ ከፈለክ ደግሞ ማስረጃ ቆይ የኔን ጭንቅላት ስል ከፊት ያለው እንኳን ያለው ምን ቀረው ያው ከኋላ ያለው እኮ ይሄኛውን ያያየ መሄዱ እኮ አይቀር ማስረጃ ግን አለ ለዚህ የሚሆን ማስረጃ አመጣልሃለሁ ጠብቅ ዛሬ ሽሜ በማስረጃ ነው ስንነጋገር በማስረጃ ይሆን ጥሩ ነው ከሃርቫርድ ስኩል ኦፍ ፓብሊክ ሄልዝ የወጣ ጥናት ነው ዝም ብሎ ነገር አይደለም አንድ ስኒ ቡና ስንጠጣ በሰውነታችን ውስጥ የሚገኘው የኮሌስትሮል መጠን በ10% ከፍ ይላል አቦል በልና ያዘው 10% በአንዷ ስኒ ነው እንግዲህ በ15 ስኒ እግዚአብሔር ያሳያችሁ የደም ግፊት በደም ውስጥ የሚገኝ የስኳር መጠንን የመቆጣጠር ችግር ያለባቸው ታማሚዎች
ቡና መጠጣት ማቆማቸው ግድ ነው። ሁለተኛ በለው እንደ ቡና ጨም ሲነግሮ አቦል ቶና ምናምን ነው የምትለው። ሶስተኛው የጨጓራ መቆጣት ቃር የምግብ ፍጭት ስርዓት መዛባትን ያስከትላል። ብዙ ነገሮች አሉ። እንደው በቀላሉ ግን የመጨረሻውን አንድ ሁለት ነገር ልበልል። በቀላሉ የማይወገድ አላስፈላጊ ውፍረትን ይፈጥራል። በቃ እንዲው ያለ ሰው ነው። ለንቃት ብለን የወሰድነው ቡና ማሳረጊያውን የሚያደርገው በራስ ምታት፣ በንጭንጭ እና በመሳሰሉት ድብር ብሎት ብሎ ነገር የሚውል ነው። ይሄ ቡና የተባለው ሱስ ክፉ የሆነ ጌታ ነው። ስለዚህ መርዶህን ስማው። አየው አይደለ ጥናቱን ይጨምርልህ ነበር ግን አጨብጭቡለታ። አረታው ሊያቆይ ቆይ ቆይ አትቸኩሉ። ምን ያስጨበጭባል? ስለ ጠቀሜታው የተጠናው እንደሞ አትርሳ። አሁን ባንተ ቤት ጉዳቱን ዘርዘረ መሞተህ ነው። ስለ ጠቀሜታው ስማ። ዓለም እኮ ገንዘቡን ያወጣ ያን ሁሉ ገንዘቡን እየገፈገፈ ቡና የሚጠጣው እኮ ይሄ አንተ ከየት እንዳገኘው ባይታወቅም ጥናት ነው ብለ ያቀርብከውን ብቻ አንብቦ አይደለም ሌላ ጥናት አለ። ካርቨርድ ስኩል ኦፍ ፐብሊክ ሄልዝ ያወጣ አው እዛው አካባቢ የተጠና ጥናት ለምን ይጀላ አለ መጣ። እዛው አካባቢ ነው የተጠናው። ሩቅ አይደለም። አይዞህ ሽሜ። ይሰማል ይሰማል። የማይሰማ ነገር የለም። ጥናት ሲጠና ብዙ ጊዜ በዚህም በዛም ወገን ነው የሚጠናው። ምን ይላል? ካንሰርንና ከርጅና ጋር ተያይዘው የሚከሰቱ ህመሞችን የሚከላከል አንቲ ኦክሲዳንት የተባለ ንጥረ ነገር ይዟል ቡና። ጻፍ ብትጽፍ ነው የሚያዋጣ። ሌላው ቆይ ማግኒዥየም የተባለ በኢንዛይሞቻችን ውስጥ የሚፈለግ ወሳኝ ንጥረ ነገርን በብዛት ይዟል እንደውም ቡና። የምግብ ፍጭትን ይሄ ዳይጀስቲቭ ሲስተምን የሚያፋጥን ዳይሬቲክ የተባለ ንጥረ ነገር አለው ይሄው ቡና። አንተ መታጣጥለው ቡና ድብታንና ድብርትን ይቀንሳል። እሱን አትጠራጠር። ካፌን ከተባለው ዝነኛ ንጥረ ነገር የተነሳ ቡና ያስምና የራስ ምታት ህመምንም ያስታግሳል። ሌላ በርካታ ነገር አለ። ጨምርልኝ ካልክ እጨምርልሃለሁ። ነው ይበቃል። ይጨምርልህ አልከው እኮ የሆነ አንቲኦክሲዳንት ምናምን ማግኒዚየም ምናምንም እንደዚህም በቃ የሆነ ግንባታ የሚሸጡ ነገሮች ናቸው። ብዙም ላደንቃቸው የምችላቸው ነገሮች አይደሉም። አለማድነቅ መብት ነው ግን በግድህ ተቀበላለ ሳይንስ ስለሆነ። እሺ በቃ አጨብጭቡበት። እሺ ለሱ አያት ያንተ ጭብጨባ አይሆይ ነኝ ጭብጨባ። እስቲ የቡናን ደግሞ ኢኮኖሚያዊ ጉዳቱን እንመልከት። ከማናንሽ በሚል ከወር አስቤዛ ላይ እየተነሳ እየተቆነጠረ ልጅና ጦጣ ውሃ ይጠጣ በሚል አድሃሪ አባባል ለቡናው ይሄ ማአት ለሆነ ቁርሳቁርስ ብለው ይሻላል። ስሙን በዘረዘረው የሚያልቅ አይደለም። ለቁርሳቁርሱም በየቀኑ የሚወጣው የተቆነጠረ የሚወጣው ወጪ ሲሰላ ራሱን ራስ ምታት። አሁን ራስ ምታት ሲባል ደግሞ ቡና ጠጥቼ ይሻለኛል ሊለኝ ነው። መጀመሪያ ቡናውን መቆጠብ፣ ራስ ምታት ውስጥ አትገባ፣ ከዛ በኋላ ቡናህንም መቆጠብ። ይሁን ልጅና ጦጣ ውሃ ይጠጣ እና ጦጣ ቀዝቃዛ ቢራ ሊጠጣል ነበር ይፈልጋል። ስማ የቡና ቁርስ ማለት እንጀራ በድልህ ወይ ደግሞ በሚጥሚጣ የሆነች ነገር የባቄላ ዱሽ ዱሽ ነገር ፈንዲሻ ምናምን በቃ ከዚህ አልፍም እንጂ አንተ እንደምታስበው ጎድን ጥብስና ክትፎ በቆጮ ይዞ ያዝልኝ በሞቴ ባስሩ ጣቴ በመንከትከቴ ምናምን የሚባልበት አይደል። ግን ሽሜ እንደው ይሄ አሁን አንተ ከምትለው አንጻር ዳቢትና ቡሩንዶ እየተወራረደ የሚቀርብበት የቡና ቁርስ ያለበትን ቦታ ንገረንና እኔም እንግዶቼም እንንካዋብረን። በቃ እንንካው። መንገዱን ሳትነጋው ጨጓራ ይነካል። እዚህም በኩል መፍትሄ ያለው እዚህም አለው መፍትሄ ያለው ምናምን። ቡና ከዛም በላይ ነው አለው። በደንብ በትክክል ያለው ነገር ነው ቡና። መፍትሄ ያለው ለእያንዳንዱ ነገር ተሰምሮ ነው የተሰራው። ተዋታጋ። አዎ እንዲሁ አልፎ አልፎ አንዳንድ እንደው ነፍሰ ጡር ቡና ልጠጣ ይሄዳል። ቤት ውስጥ የሆነ ነገር ሸተተ ይንካለች ምናልባት ለሷም ቢሆን እንድስ ጥራቂ ምናምን ከዶሮ ላይ ቀርብላታል እንጂ ፈረሰኛና መላላጫ አይሰጣትም። ተጋ አሁን አይ ጥሩ ነው ተጋ ይሄንን እንድታውቅ
ጤና ላልከው ግን ነግሬያለሁ በጣም ብዙ ጥናት አለኝ እዚህ ውስጥ ማለት ሰርሽ እኔ እኮ ቡና እኔም እኮ ተጣጣለሁ ግን ቀደም እንዳያየው አንድና ሁለት ስኒ አሁን እኮ እኔ እናንተን ግራና ቀኝ ያቋቋመን ጉዳይ የቡና ወግ ይሄ ጊዜ ተመድቦለት ከአምስት ቤቶች በላይ አቦል ምናምን ምናምን እየተባለ የሚጠጣ ስም አለው አቦል ቦነና በረካል ምናምን ምናምን አትበለው ቡናን አዎ ስማ ያው የቡድንህን ስም የምታውቀው አንተ ነህ ከዚህ በላይ ጊዜ በቀን ከአንድ እና ከሁለት ስኒ በላይ አልፎ ተርፎ ጤና ጊዜ ገንዘብ እስኪነካ ድረስ መሄዱ ኤክስፓየር አድርጓል ጊዜው አልፎበታል ነው ዋናው ነጥብ ከአንድ እስከ ሶስት እስከ ዛሬ ድረስ ቡና እየጠጣን በማህበራዊም ሆነ በሌሎች የህይወታችን ገጽታዎች ከአንድ እስከ ሶስት የወጣንበት የረባ ቁም ነገር የለም እንደ አትሌቲክስ ከአንድ እስከ ሶስት የወጣንበት ነገር የለም እና በአጠቃላይ የቡና ወጋችን ማህበራዊ እሴት ሳይሆን ማህበራዊ ክስረት ነውና አንድ ሊባል ይገባል ለጊዜው አሳቤን ጨርሻለሁ ካልገባህ በስተቀር ቡናችን የሀገራችን የኢኮኖሚ ዋልታ ከመሆኑ በተጨማሪ የማህበራዊ ትስስራችንም ዋልታ ነው ለማንኛውም የተከበራችሁ እንግዶቻችንና ተመልካቾቻችን ይሄን ፕሮግራም በየቤታችሁም ተከታተሉት መሆናችሁ እዚ አዳራሽ ውስጥ ያላችሁ እንግዶቻችን እኛ ይሄንን ያከለብናል ስለዚህ ስለቡናችን ወግ እንዲህ ካወራን ሰውስ ምን ይላል ሰዎች ምን ይላሉ በተለይ በኔ በኩል ያሉ ባንተ በኩል ብዙ አይታየኝም እና እንነጋገርበት እስቲ የቡናን ወግ አስፈልጋግነት ወይም አላስፈልጋግነት የቡና ወግ ያስፈልጋል ወይስ አያስፈልግም? አሁን ዘመናዊ ወጣቶች ናቸው የሚታዩ። እንኳን ያስፈልጋል ይሉ እሱን እደግፋለሁ ስትሉ ይሄ ፕሮግራም በቴሌቪዥን ይተላለፋል እናቶቻችሁ እንዳይሰሙ ይሄንን አስቡ። እናቶቻችሁ ከሰሙ በኋላ ጓደኞቻችሁ ጋር መሄዳችሁ አይቀርም። የእናቶችስ ግድ የለም እንደምንም አድርገው ያልፉታል። ስንቱን ታግሰው ነው እዚህ ያደረሱት? ጓደኛ ግን ወደ ኋላ አይልም ተቦበት የቡና ወጋችን በጣም ያስፈልጋል ምንም የጠቀመ ነገር ስለሌለ ያማ ቢሆን እስካሁን በኃይሉ አይቀጥልም ነበር የሆነ ቦታ ላይ ይቆም ነበር ወጉና እዛ ላይ የሚነሳው ሐሳብ ግን ብዙ ጊዜ ክፋት ያለው ስለሆነ አስፈልግም ቡና ወግ ምንም ትርትር የለውም በጣም አስፈልጊ ተቃሚ ነው ስፔሻሊ ለኛ ለኢትዮጵያኖች እኔ ምለው ከአንድ ሰው ሆነ ተመጣጣ ቡና ሁለት ሶስት ሰው ጓደኛ ኖሮ ሰብሰብ ብለ ብትጠጣ አንደኛ ባላችን አብሮ መብላትን አብሮ መጠጣትን ሞር ያዳብራል ቢቻል አንድ ዱቄት ማንኪያ አድርጎ ሷን ጠጥቶ ወደ ቤት መሄድ እንጂ እንደ በፊቱ ቁጭ ብሎ ሶስተኛ ድረስ እስኪጠጣ ሰው የሚታማበት ጊዜ አይደለም። አንድ ቡና ፍልታ አንድ ሲኒ ጠጥተህ ከምትደፋው ከሌላው ጋር ሼር አድርገህ ትጠጣለህ ሁለተኛውን ሶስተኛውን ትቋደስ ነው። ከአንደኛ እስከ ሶስተኛ ከአቦል እስከ በረካ ድረስ ምን የሚወስደው ሰዓት እስከ 3 ሰዓትም ከ2 እስከ 3 ሊደርስ ይችላል እና ያንን ሰዓት ወደ ስራ ብንቀይረው ግን ብዙ ነገር መስራት እንችላለን ለራሳችንም ተለውጠን ሀገራችንንም መቀየር እንችላለን ነጭ ሽንኩርት የምትልጥ ከሆነ ሽንኩርቷን ይዛ ትመጣለች እዛት የላጠች ነው ቡናዋን የምትጠጣው ልጇን ይዛ መጣ አንደኛው እዚህ ያዙ ቆይ መጣው ብላ አማስላም ትመጣለች አይ መረዳዳት እጥጥ የምትቦጭቅ የምትፈለቅ ከሆነ ያየሁት ነው በድሮ ጊዜ እናቶቻችን ይፈትላሉ እና ያንን እንትን ይረዳዳሉ ቡና ላይ የሚነሱ ወጎች ሀሜቶች ናቸው ፊልሞቻችን ታሪኮቻችን ወጎቻችን የተገኙት ከቡና ነው ሰው ማማት ሳለ የከሌ እንዲሆነ የከሌ ልጅ እንዲያደረገ የከሌ ልጅ ሊባ ነው ከሊት እንዲናት የሚባል ወሬዎች ይነሳሉ ቡና ከሚጠጡ ሴቶች ጋር እኮ ያቺ ባሏን ያማችው ሴትዮዋ ለምን እንዲያታረግም ወይ ሽማግሌ ያስልክበትም ወይንስ አባትሽን ጠርተሽ ለምን እንዲመከረ ወይ አትገዝችውም ወይ የሚል ነገር ይመጣና ወደ ትክክለኛ ሴትዮዋ ትሄዳለች ለቅሶና ሰርግ ነው ቡና ላይ የሚነገር የነበረው በፊት በዛ አስፔክት ስታዩ እናቶቻችን የተለያዩ ጉዳዮችን ዲስከስ የሚያደርጉበት ስለሆነ እሱ አፕሪሺየት ይደረጋል
እንሰበሰባለን እናወራለን ያወራናቸው ወሬዎች ሀሜቶች ናቸው ክፋቶች ናቸው ምንም የተለየ ነገር የላቸውም ቸማማት የፈለገ ሰው ኤኒ ታይም ነው ያለማ ይችላልና ይሄን ሰላማም ነው ወይ ራሳችን እናሉን ወይ የምንከተላቸውን ሰዎች አሉን መሃል ላይ ነው ያለነው ሁድ ሁድ ሲሆን ሶስቱም እስራኤል ይለበት ቀን ስለሆነ ያንን ነገር የማድረግ ፕሮሰሱ ሰፊ ስለሆነ በቀላሉ ይሰራል ብዬ ተዘረጋክቶ ይፈላል ቤት ውስጥ እየተጫወታችሁ አዎ ያ ነገር አለ ከሰኞ እስከ አርብ ያሉት ቀናቶች ላይ ግን እነዚህ ነገሮች ለማስኬድ የምንችልበት ጊዜ ላይኖርን ይችላል ስራችን ላይ ስለሆነ ትኩረታችን ብዙ ጊዜ እነዛ ነገሮች የምናደርግበትን አጋጣሚ ስለማናገኝ ወጉ ቀረ ወይንም ደግሞ መቅረት አለበት የሚባል አጋጣሚ ይፈጠራል ማለት አይደለም እንደ ጊዜና ከስራችን ያለን አንጻር ነው እንጂ እኔ ሰርሽን ተቃውሜ ሳይሆን እኔም የቡናው ሴሪሞኒ በጣም ያስደስተኛል ወንድሜንም እየተቃወምኩኝም ሳይሆን እሱ እንደሚለው እንደው ቀስ ብለህ እንዳይከፋው አድርገህ ይሄን ሁሉ ብሎ ዝም ብትለው በእውነት እኔ ራሴ አሳዘነኝ አንጀቴ ተላወሰብኝ ቡናን ማህበራዊ ትስስርን ከመጣናከረ አንጻር ልንወስደው እንችላለን እንደገና ማለት ሰው ለማማት እኮ የግድ ቡና ማፍላት ኦፕሬሽን ክፍል ማማት እንችላለን እኮ እግዚአብሔር ይስጥህ አንተ እኮ ነበር ከጠፋህ እና በቃ የትም ቦታ ማማት ይቻላል ቅድም እንደተባለው ኮርኒስ ቆጥረን ምን ብለን ያ ሁሉ ግን ሴሪሞኒው ጥሩ ነው ከዛም ማልፎ ቡናም ጥሩ ነው ጊዜን ያን ያክል ሊበላብን አይገባም ግን ምንድነው መሆን ያለበት ባህሉ ሊጠፋ አይገባም ቡናም በራሱ ጥሩ ነው ማህበራዊ ትስስርን ከመጣናከረ አንጻር እንዲሁም የህብረተሰብን ችግር የብዙ ቤቶች ችግር የሚፈቱት ብዙ ጊዜ በእናቶቻችን ቡና ላይ ነው የግድ ቡናው መፈላት ስላለበት ሳይሆን ችግሮቻችን የሚነሱት እዛ ላይ ነው ችግሮቻችንም የሚፈቱት እዛ ላይ ነው ብዙዎች ሲጋቡ አይተናል የብዙ የፈረሰ ቤቶች ሲጠገኑ አይተናል በቡና ወጋችን በቡና ሴሬሞኒያችን ማለት ነው ቡና ማለት ባንድ በኩል ስታይ ችግር አለው ባንድ በኩል ስታይ ደግሞ ጥሩ ነው በጥሩነቱ ምንድነው ቡና አንዳንዱ ቡና ሳይጠጣ ሲንከሳከስ ራሱ መንከሳከስ ራሱ አይችልም ስራም መስራት አይችልም ሱስ ማለት ነው ኢየሱስ የሚቀነስበት መንገድ ቢፈልግ ጥሩ ነው ብዬ ገምታለሁ ባንድ በኩል ደግሞ ቡና ማለት ሀሜት ላይ ነው ትንሽ ችግር አለው ማለት ነው ምንድነው ቡና ሰው ሲጠጣ ስለሰው ወሬ ነው በቃ ስለሰው ነው ማለት እንጂ ስለቡና መጠጣት አይደለም የከረንዴት ሆነ ይሄ ነው አጋጣሚ እኔ ያውን ጠጣለሁ ቡና ያለ ቡና ራስ መንቀሳቀስ አልችልም ራስ ለራሴ ማለት ግን ዞር ብለስ እና ቤት ውስጥ ስናይ ችግሩ ቤት ውስጥ አለ ቡና ስንጠጣ ስለ ሰው ብቻ ነው የምናወራው ብላል ስንበላ ስለ ሮቦት ብቻ ነው የምናወራው እዛ ቡና ሰዓት ላይ ስለምን እንጫወት እሺ እንጫወት ብንል እንኳን ማለት ነው ስለ ሰዎች ካልተጫወተ ቡና ዝም ብሎ መጠጣቱ ጠቃሚነት ያለው አይመስለኝም ምክንያቱም ስንጫወት ስለ ሰው ዲስከስ እናደርግ ነው ለንግባባ ስለ ሰዎች ለናገናኛቸው የተጣሉት ልናስታርቃቸው የምንችለው ስለዚህ ከማስተረቅ አንጻር ቡና ተቃሚነት አለው ማለት ነው ከሃሜት ጋር ምናምን ችግር የለውም ለተባለው ነገር ሳውን ኦፕሬሽን ክፍል ሆነ ለማን ይችላልን ምናምን ተብሏል ነገር ግን ራሳችንን በስራ ቢዚ ካረግን ስለሰው ላኮ ስለሃሜት ላናስብ እንችላለን እዛ ጋር ቡና ምናፈላበትን ሰዓት በደንብ ስራ ምንሰራበት ራሳችንን ቢዚ ካደረግን ስለሰውም የትም ቦታ ሆነ ላናማን ይችላልን ስለዚህ ቡና ከሃሜት አንጻር ትልቅ እንትን አለው ስለዚህ የቡናን ወግ መቃወማለሁ አመሰግናለሁ ለሷስ ጭሊ አጋጃ ገኛለሁ ብለ ይበለጠ ተቃውሞ ነው አሁን ምይደርስ እየወረደብህ ነው እንግዲህ እኔ ሰርሽ ይቅርታ አንተ ለማስቀየም ፈልጌ ሳይሆን ካሳዋን ጻር ነው ቡና የመጀመሪያ ቡና ላይ የሚወራው ሪቨርግት ምናልባት ባሪፍ ደረጃ አሪፍ ወሬዎችን ልናወራ እንችላለን ሁለተኛ ቡናና ሶስተኛ ቡና ላይ ወደ ቡጨቃ ይቀየራል ከሃሜት ወደ ቡጨቃ ስለሰው እናነሳለን
ስለዛ ሰው የሚወራው ሪብናጣ እንኳን እየፈጠረን የምንወራበት አጋጣሚ አለ እንትና ስለሱ አውቃ እኔ ማላቀው ለምንድነው ብለን መወራት የሌለበት ራስ ልናነሳ እንችላለን ከጤና አንፃር ሲበዛ በጣም በጣም ጉዳት አለ በቀን አንዴ ቢወሰድ ማልዋት ጉዳት ላይ ኖር ይችላል ግን በቀን በየቤቱ ቤት እየቀየረን ብቻ መቀመጫችንን ቦታ እየቀያየረን ሀሜት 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 በሽታ በሽታ ብቻ ነው እንጂ ጥቅም ያለው አይመስለኝም ደስ አለሽ ባህሉ ሊጠፋ ይገባም እዚህ አባባል ላይ አስተያየት ለመስጠት መሞከር ማረን አጣፈጣለሁ ብሎ ስኳር እንደመጨመር ነው መቆጥረው ባህሉ መጠበቅ አለበት በግራም በቀኝም ምናወራው ነገር አይደለም መጀመሪያ ግን ይሄ ሁሉ ግርግር ያስፈልግም ይሄ ሁሉ ጋጋታ ምንድነው ይሄ ሁሉ ነው እኮ ያልከው ለምንድነው አሁን እንደገና ወደ ኋላ ሆነ እቺችንማ ወዳታለሁ መገለጫዬ ነው ስኳር ላይ ማር ማጣፈጥ ለምንድነው ታወናብደ አፍ ሲያርፍ ወዳጁን የሚያማው ቡና ላይ አይደለም እንዴ አፍ አርፎ ቁጭ እንደማለት የተረሱ የሞቱ ጊዜው ያለፈበት የተረሳና ያበቃ ጉዳይ ቡና ላይ ይነሳል የተደበቀ ምስጢር ይወጣል ቡና ላይ የተረሳና የሞተ ነገር ይከካል ይፈጫል ይቦካል ሳይጋገር ያበቃል እንዴ አይጋገራ እንዴ ለኢንፎርሜሽን ምን ሌላ ማስረጃ ማቅረብ ያስፈልጋል ደሞ ቆይ ሌላውን ነገር ያሰብን እንጂ ለምሳሌ እንግዳ በመጣብን ቁጥር እኮ የኑሮም ብላትና ዘዴ እኮ ነው ቡና በጣም ትልቅ ዘዴ እኮ ነው እንግዳ ሲመጣ በረታችንን እየከፈትን ጠቦት እያረድን ከማቅረብ ወይ ደግሞ ፍሪጃችንን እየከፈትን የበጎጥ ያሞቅን ከመስጠት እፍኝ መታክል ቡና እሷን ቆልቶ ይሄ ቀደም ሲቆላ ሲወቀጥ ምናምን ላልኩኮ ግዜ መግደያ እኮ ይሄ የተፈጠረ ዘዴ ነው ብልሃት ነው ቀስ እየተባለ እንደውም ሲታጠባ እንደንዴ ሶስቴ ነው ውሃው የሚደፋ ቀስ እየተባለ ከዛ በኋላ ይቆላል ይሸተታል ስኒው ብዙ የራሱ ሴረሞኒ አለው ብቻም ታቀዋለህ ይሄ ሁሉ ሆኖ ያንን እንግዳ በፍቅርና በደስታ እንሸኘዋለን አለበለዚያ ስድስት እንግዳ በቀን እንዴ እኛ አካባቢ እኮ በተለይኛ ሀገር እኮ እንግዳ መጣየቅ ጠም እኮ ደስ የሚል ባህላችን እኮ ነው ድንገት እኮ በዚህ ሳልፍ እኮ ነው ትየንተና ለጠይቆት የመጣሁት ያለ ቤት የሚመጣ ስንት ሰው ነው ያለው እኛም ስንሄድ እዚህ ጋር የሆነ ሰውዬ ቤት ካለ ሰላም ማሳለል አልሄድም ብለን እኮ ነው መንገባው እንዲህ የእንግዳ እንትናችን በበዛበት ሀገር ላይ ለመጣው እንግዳ ሁሉ ለማት ምን ገለብት ሆነ ያኔ ኢኮኖሚ አፍርድ ቤ ሊገባ ይችላል አሁን ያወራን ያለ ነው ቡና ላይ ሲባል በግ ላይ በግ ነው ሲባል እንደገና በሬ ላይ እንደገና ስፌድ ላይ ጋቢ ላይ ምናምን ላይ አንድ መንገድ መስመርህን ያዝ ቡና ለማፍላት የሚፈጀው ጊዜ ይሄ ቀደም 5-8ኛ ያለ ነው የቀኑ ሰዓት ጧት አባወራውን ለመሸኘት ምሽት ከ11 ሰዓት በኋላ የሚፈላውን ሳይጨምር እንግዲህ ወደ 10 ምናምን ፕሮሰስ አለ ሲገዛ ሲለቀም ሲታጠብ ሲቆላ ሲወቀጥ ሲፈላ ሲሰክን ሲፈላላ ሲወዘት ሲቀዳ ሲታደል አቦል ምንድነው ስሙ ያልከኛኛው ስማ ከዚህ ሁለተኛው ቡና ቡነና ስሙ አፈጥ አርገውስት ብለ አንደኛ ሁለተኛ ሶስተኛ ቡና ይሄ ሁሉ ሆኖ ሶስተኛው ላይ የደረሰ እንግዳ ካለ እንደገና ሪዋይንድ ይደረግና ብሎ እንደገና ጀመረ ቡናኮ እንዴ አሁን ኢኮኖሚያችንን ገደለ እንደዚህ ሆነ ምናምን እንትሉ ቀላል ነገር ከመሆኑ የተነሳ ጓደኛ ማቾች ስንገናኝ በጣም እንደው ልጆች በወጣት ደረጃም ሲሆን ምንድነው ምንባባለው ሻይ ቡና እንባባል ነው አይደል እስቲ ጎረድ ጎረድና ጥብስ እንባባል ቡና ለማናጋት በተወሰነ ደረጃ ቢጠጣ በጣም በተወሰነ ደረጃ እና ብንሸጠው ነው ጥሩ ሴሪሞኒና አብዝተን ግዚያችንን አሳታችንን ከመገል ማለት ነው ሀሜት እንደሚተማበት በጣም ግልጽ ነው የታወቀ ነገር ነው ቡና እየተፈላ ቼስ ሞባይል የሚሰራ ወይ ምናምን ይል ተባለው ማለት ነው ግን ከሰል ቀጤማ እጣን ሰንደል ገለምል ይያልክ በቀን ብዙ ብር ታወጣለህ ግዜን ትገላለህ እኔ በቤተሰብ ብዙ ነገር በቡና ስለያየው ማለት ነው እናቴ በቡና መካት በጣም ታደፍጅ ነበር ምናምን ግን አሁን እኔ ባሁን ጊዜ ወጣቷ እንደዚህ አታደርግም ወጣ ወይንም ካፌ ምናምን ፉትል ይሆናል ስለዚህ ሱስ ከሆነም ወይንም ፍላጎት ካለ አንድ ሲኒ እንደቀልጣ ግሪሞኑ ለባል ወር ደሞ ለቱሪስቶች በተረፈ ብንሸጠው ነው በጣም አሪፍ አንድ አይነት መነጽር ነው ያደረግነው እንደጋጣሚ ሆኖና አስተሳሰባችሁ ግን ይለያያል ቡና እንደዚህ ሴሪሞኒው
ምናልባት እኛ እንወድም ምናምን እንነር እንችላለን ቤተሰቦቻችን የወደዱት ነገር አለ እኔ አሁን ቡና አልጠቀምም ግን እናቴ ቡና ፍልታ ቁጭ ብላ ሳያት በዓለም ይሁን ቤት እንደሚያሞቅ ነው ማቀው ቤት ያሞቃል ሁላችንም ተሰብስበን እህቶቼም ወንድሞቼም ተሰብስበን ቁጭ ብለን እንነጋገረው ቡና እናቴ ስታፈላሉ ቤቱም ደስ የሚለኝ እናቴ ቡና ስታፈላሉ እና ገጠር ደግሞ በትሄዱ የተጣሉ ሰዎችን ለማስታረቅ ቀድሚያ በሬ አይደለም የሚታረደው ቡና ነው የሚቀርበው እና በቡና ላይ ጻፍ ሽሜ እንዳለው የበሬው ድምጽ ነው ያስገባው በመሃል እኛ ቆይ ለምንድን ነው ሐሜት ይበዛል ምናምን ምናምን ልንል ይቻላል ለምንድን ነው ሐሜት የማይበዛበት ቤት የለም ቡና ቀርቦ ሐሜት የማይበዛበትንስ ለመሻወራ እና እኛ ሁሌ ቡና ሲፈላ ሐሜት ይቀርባል ሐሜት ነው ምናምን ሰው መቦጨቅ ነውላ ተብሏል የማይቦጨቅበት ቤት አለ እኮ ይሄ አሁን ልክ ስንመጣ የቡና ረኮቦቶቹ ምናምን ነገር የሉም ነበር ልክ ቡናውን ስናይ እኔ ልክ ቡና ይሆን ይሄ ሴሪሞኒ ሳይ ውስጣችን ይሆን ውስጤ እኔ በጣም ደስ ያለኝ እኔ ማነሽ ሲያፍል ውስጤ ነው ወሽ ፈላላይዘ እና just I like the ceremony በጣም ነው የሚመቸኝ በጣም ነው የምወደው ሁለተኛ ነገር ደግሞ በጣም ወደ 5-6 ሰው በቡና ሴሪሞኒ ላይ የታረቀ ሰው አቃለሁ እኔ ያን ያህል ቡና ጠጭባል ሆነም በፋሚሊዎች ማለት ነውና ፖዚቲቭ ጥሩ ነገሩ ነው ማየው ቡና አንድ ጊዜ ጠጥቶ ሌላ ቦታ ቡና ይምጣል ሲባል አይ ብሎ ሰራዊት እንዳለው ስራውን የሚሰራ ሰው ያጋጠመኝ ሰው አለ በተጨማሪም ደግሞ አልገባኝም እቺን ትንሽ አብራራት ሰራዊት እንዳለው ብለ ቡና ይቀርብል ሆይ ሲባል አንዶ ቤት ጠጥቶ ሌላው ቤት አይ በቃኝ አይ ከጤና አንጻር እዚህኛው ተጠጣሁኝ እዛኛው አልጠጣም ግን ሴሪሞኒ ላይ ይሳተፋሉ አብራችሁ ጫወታለ እንዴት ይሄን የመሰለ ነገር ትቼ ቀራለሁ ብሏል ነው አይደል ያልከው ትክክል አላልከም ግን አንተ ይሄን ነው ሰራዊት አላለም ነበር ዝም ብሎ ይሄን እንደምል ያረጋግጣላ እስቲ ይሄን ቡና አይነት ለብሼ ቁጭ ብዬ እና ይሄን ማለት ብዙ ኔጌቲቭ ነገሮችን ባናነሳ ጥሩ ነው በጣም ትልቅ የሆነ ፖዚቲቭ ነገር አለ በቃ ቡና ላይ ማለት ነው ምንም ሁለተኛ ነገር ደግሞ ቡና ላይ እንዴ እንጀራኮ በቀን 3 እንመገባለን አይደል እንዴ ሱስ አይደለም ማለት ነው ጤናችን ላይ ምንም አይነት ችግር ማያመጣ ከሆነ ቡና አድቫይዝ ይደረጋል በዶክተርም አድቫይዝ የሚደረግበት ጊዜ አለ እና ይሄ ለማለት ነው በጣም ነው አመሰግናለሁ አሹ እዚቹ ላይ ለያዝህና እኛም እናመሰግናለን እንጀራ በቀን 3 እንበላለን ልክ ነው እንጀራ እናቆምና ቡና እናርገው ቡናችንን እኮ ሴሪሞናችንን ብንሸጥ እኮ እንዴ ባህላችንን መጠበቅ ኢሜጅ ቢልዲንግ የሚባለው ነገር ያደረል እንዴ የገጽታ ግንባታ ቡናው ሲቆላ ያለውን ድምጽ ከመውሰዱ የተነሳ አንድ አስተያየት ሲሰጥ ልክ እንደ ቡና ይንጣጣል እኔ ኤግዛምፕል መውሰድ የሚገባን አሁን ህንድን ኦር ቻይናን ብንወስዳቸው የራሳቸውን ኢሜጃቸውን ጠብቀው አብዛኞቻቸው ፊልም ላይ ብንመለከት ብዙዎቹን ራሳቸውን ጠብቀው የሚያስከዱ ነው አንደኛው ኢትዮጵያዊ ትልቁ ነገር ትልቁ ባላቸው ወይ ኢትዮጵያ ሲባል የቡና ስራታው ስለዚህ በአጠቃላይ ያንድ ሳንቲም ሁለት ገጾች ነን ብዙዎቻችን ስናስብ የምናሰባቸው ነገር ምንድነው ቡና ለሐሜት ነው ቡና ለንዲ የብዙዎቹ ስንሰጣ አስተያየት ይነበራል ቡና ለሐሜት ብቻ ሳይሆን እንዴ እከሌ እኮ እንደዚህ ብሏል ሀገራችን እኮ ኢትዮጵያ ከእንደዚህ ሀገር ጋር ተገናኝታ እንዴ ብል ይሄን መልካሙን ነገር ልናወራ አንችልም ብዙዎቻችን እኮ አሁን ስንቶቹን የኢትዮጵያ ባህል እኮ እየተረሳ አይደል ለምሳሌ እስቲ የቡሄ ጭፋሮን እንመልከተው እስቲ ብዙ ይጨፈርበት የነበረው ኢትዮጵያዊ ማንነት የሚገለጽበት የነበረው ያ ነገር አሁን እየቀረ እየደበዘዘ መጣ ምንድነው የሚያመጣው ኢምፓክት የኛነታችን እየቀነሰ ነው አሁን ቡና ላይ የምንሰጣቸው ነገር የምንደዚያል የቀነሰ ቢሆን ግዜ ምንናጣለን ኢትዮጵያዊነት ከለር የማጣት ነገሮች ይፈጠራሉ ቡናና ቡሄ ቡ በሚባለው ፊደል እንጂ በሌላ ነገር አይገናኙም ሲጀምር መሰረተ መገኛቸው ኢትዮጵያ ውስጥ ስለሆነ ብቻ እንደዚህ አይነቱን ጎጂ የሆነ ነገር ይዘን እንቀጥል ማለት አሁንም ደግሜ ደጋግሜ እናገራዋለሁ ኋላ ቀርነት ነው ኤክስፓየር አድርጓል ቡና ሲነሳ ሐሜት ላይ ብቻ ነው ያተኮራችሁት ሲባል ለምን እንደው የምትበሳጩት አይታማም እንዴ በደንብ አድርጎ ይታማል ብዙ የሐሜት
የቡና መጠጫ መሆን አንተ አሁን ለምን የቡና መጠጫ ተሆናለህ ተብለህ አታቀም እንዴ? የቡና መጠጫ መሆን ማለት ሐሜት ማለት ስለሆነ አይሽሜ በእውነት እንዲጮክ ብለህ ስትናገር ሰምቻለሁ። ለካ አለ ነገር አይደለም ይሄ ነገር ያመለጠ ይሄ እንዴ? እኛ እኮ እንዲህ ተሆን አይደለም። እልክ የቡና ስርዓታችን አስፈልጊ ሆነ ቡና ስርዓታችን ላይ ምን ምን እንጨምርበት እንጂ ይሄንን ማጥፋት የለብንም። እነዚህ ነገሮች ያጠፋንማ ከሄድን ነገ ደግሞ ተነስተን አሁን እኛ ሰላም ስንባባል ለምሳሌ እንደዚህ እየተባባልን ነው ሰላም እንለው እንዴት ነህ እንዴት ነሽ ወዴት ነሽ አይደለም እንዴ? ነገ ይሄ የሚቀርም ፈልጋል ጎንበስ ቀና ማለት ዝም ብላ አትሄድም እንዴ ልትል ነው? አሁን የሰለጠኑትን በአለም የኢኮኖሚ ደረጃ ሁለተኛና ሶስተኛ ላይ ያሉት ሰዎች እኮ ሁለት እጃቸውን እንዲገጥሙ ቻይናና ጃፓኖች እኮ ለጥ ብለው ነስተው እኮ ነው ጅሜዱት። የሻይ ስርዓታቸው እኮ ዴኮሬሽን አለው እንዴት እንደሚያምር። እነሱ እዛ ጋር ደርሰው ይሄንን አክብረው ሲቀጥሉ አንተ ገና እዚህ ገና ቴኮፍ ላይ ያያለን እንደገና ቡናችን ይቅር ምናችን ይቅር ሁሉንም አስቀርተን ግሎባላይዜሽን እህ አይፓድ እናንተ ላይ ተጨለን እንዋል ነው? አይሰራም እንዴ? ይሄ የሚያሳየው ቡና ካልጠጣ አልኳችሁ ራሱ ነው ቻርጀሩ የጨረሰ ሞባይል ማለት ነው። ያወራችሁ ድንገት ይጠፋና ሌላ ነገር ውስጥ ሊገባ ይችላል። እንግዲህ እኔ እንዴ ወይ ቡና ቤት ከፍቻ አስረዳዋለሁ ያለኩ አሁን በየቦታው እንደው ማን ነገር አሳውስከኝ ቡና ቤት ከፍቼ ስትል አሁን እንደውም በሰፈራችን በአካባቢያችን በዋና ዋና መንገዶች ላይ ምንድነው ያያየን ያለነው ከሚከፈቱ ነገሮች አንጻር በጣም በርካታ የጀበና ቡና ባጭር ጊዜ ውስጥ ተስፋፍቶ በየሰፈሩ በየአካባቢው የተከፈተ የጀበና ቡና አለ። ጎሽ የጀበና ቡና በየቢሮው ያለው አንድ ስኒ ቡና ቢሮአችን ይመጣል። እሷን ከነጥሩ ጣዕሟ እናጣጥማታለን እንጂ ቢሮ ስራ አንተ ከአንድ እስከ 3 ቁጭ ብለህ እስቲ በየቢሮ አይደለም ያልኩት ለውላችሁ አይሰማም እኮ ችግር እኮ አለ ኖ ህንጻዎች ባሉበት ቢሮዎች አሉ። እዛ እንግዳ ሲመጣ የጀበና ይሁንልህ ይሻላል ይባላል ይመጣል ከጣኑ ከመናመኑ ጋር አሁንም አንድ ስኒ በፍጹም አልሰማህም። እኔ እኮ ያልኩ ያለሁት በየሰፈሩ በሳጠራና በነምናምን ተከልለው የሚሰ እግረ መንገዱም ችክችክ ያለች ትንሽ ሩም አለች አብራ በጣም ያጓጓል ስታየው ሴሬሞኒው እንደዚህ ፏ ብሎ ምናምን ብዙ ኢትዮጵያውያን እዛ ቁጭ ብሎ ቡና አስጠጡ ነው የሚሉት ሲጫወቱ ኦፍ ኮርስ ኤስ የሚውሉት ስለ ብዙ ኢትዮጵያውያን ብዙ ኢትዮጵያውያን ዋሉ ማለት እዛሽ ቦታ ላይ 3 እና 400 ሰው ሲመላለስ ሊውል ይችላል። አንድ ሰው ምን ያህል ይቆያል መገመት ነው እንዴ? 6 በርጮማ ያለባት የጀበና ቡና ቤት ውስጥ እኮ አንድ ሰዓት ብትቆይ እኮ ቀጥታ ባለቤቷም እኮ ሂሳብ ይቅርብኝ ውጣ ትላለች እኮ። ነገር ግን ሴሬሞኒውን በመናፈቅ ሲጨስ ሽታው መጣህልኝ ጥሩ አንድ ሰዓት ብትቆይ ውጣልኝ ትላለች። እኔም እኮ ቀደም ያልኩት አንድ ሰዓት መፍጀት ይቅርብን ነው። ይሄኛው የቢዝነስ ቦታ ነው ያኮ መኖሪያ ቤት ነው። የተከበራችሁ ተመልካቾቻችን ግራና ቀኝ የቲቪ ሾው የሁሉንም ሐሳብ ትክክል ነው ብሎ ነው የሚያምነው። የሁለት ሐሳቦች ይነሳሉ። ለምሳሌ ዛሬ የተነሱት ሐሳብ የሰራዊትና የሽሜ ሐሳብ ነው ወይ በትክክል ሲባል አይደለም እኛ የሱ ሰረገላዎች ነን አይሱዙም ልንሆን እንችላለን ጨነን ይሄንን ሐሳብ ይዘን መተን ነው ምን ወያይበት። የተነሱት ሐሳቦችን ሁሉ እናከብራለን። ሽመልስን ወግናችሁ እኔን ልክልኬን የነገራችሁኝ እኔን ደግፋችሁ ሽመልስን በጣም እንዲጸጸት ያደረጋችሁት ሰዎች ሁሉ በጣም እናመሰግናለን። ሐሳቦች ሊፋጩ ይችላሉ፣ መጨረሻ ላይ ግን ተስማምቶ መሄድ ነው። እንደዚህ ነው ዘመናዊነት ማለት። ስለዚህ ይሄንን ለማለት ነው። ሽሜ በጣም አመሰግናለሁ። ይወራችሁልኝ። ከዚህ በኋላ የምንሄደው በቀጥታ ወደ እቅጩን የተሰኘ ፕሮግራም ነው። እቅጩን የተሰኘው ፕሮግራማችን ምንድን ነው? ይሄ አንዳንድ ጊዜ ገበያ ላይ እኛ ሀገር ያለ የገበያ ስርዓት አለ። ስንት ነው እንለዋለን፣ 100 ብር ይላል። እርግጡን በል 95 ታው 90 ወርዶ ወርዶ 100 ብር ያለው ልቃ 17 ወሰደ። እንደዚህ አይነት ነገር ነው ያለው። ይሄ መቅረት መቻል አለበት። አንደኛ ጊዜያችንን ያቃጥልብናል፣ ሁለተኛ ኪሳችንን መጥነን እንዳንሄድ ያደርጋል። 2500 ብር ያለውን በግ 700 ብር የሚሸጥ ከሆነ ይዘን ምን ሄደውን ገንዘብ አናውቅም ወይ? ብዙ ገንዘብ ይዘን ሄደን አላስፈላጊ ነገር ውስጥ እንገባለን። በግማሹ ገዝተን ግማሹን እናጠፋለን። ወይ ደግሞ ትንሽ ይዘን የጓጓንለትን ነገር ሳንገዛ እንመጣለን። ዋጋ መለጠፍና ይሄ ፊክስድ ፕራይስ የሚባለው ነገር መልመድ አለብን። ለምን ውሃ ሲጠማን ይውላል። ስለዚህ
የመጣውን እቃ ይገምታሉ። ለምሳሌ እቃው 100 ብር ሊሆን ይችላል። አንደኛዋ 90 ብር አለች፣ አንደኛው 95 ብር አለ፣ አንደኛው 99 ብር አለ። ምንም እንኳን 100 ብር ባይል ስለቀረበ ለ100 ብር እሱ የቀረበውን እቃ ጠቅልሎ ወደ ቤቱ ይዞ ይሄዳል። ለዛሬ የተዘጋጀው የእቅጩን እቃ ወደ መድረክ እንዲመጣ በእውነት በጣም የሚያስደስት ነገር ነው። ሰዎቻችን በየቤታችን የምንመገበው የእጹም ባልትና 1 ኪሎ ልዩ የዶሮ በርበሬ ነው የመጣው። እዚህ ውስጥ ግን በርበሬ፣ ሹሮ፣ ምጥን ሌላ በጣም በርካታ ነገሮች አሉ። ምናልባት ያን ዶሮ አስቤዛ አያሳስብም። ከዚህ በኋላ ሙያ ያላችሁ ልጆች በደንብ እየሰራችሁ መመገብ ነው። ሶ ይሄንን አሁን እንገምታለን። ከሜሮን እንጀምራለን። ሜሮን ነይ በደንብ ይውና ስንት ብር ነው ብለሽ ነው የምትገምጪው? 60 ብር። ሜሮን 60 ብር ብላለች። 68 ብር። 68 ብር ብሏል መስጊድ ያሬድ ማዛን። 56 ብር። 56 ብር ብላለች ፍሬወይኔ። የመጨረሻው የዚህ ቃ ገማች ኒቆ ነው። ኒቆዲሞስ 50 ብር። ድፍን 50 ብር ብሏል። ይሄ ነገር እኛም ዋጋውን አናውቀውም። ስለዚህ ዋጋውን እንየው እስቲ። 72 72 ብር ነው ዋጋው። ስለዚህ ያሬድ 68 ብር ብሏል። ስለዚህ ያሬድ እዚ እክል ባለቤት ያሬድ በእውነት እንኳን ደስ ያለና ያሬድ ወለዚህና ይሄንን እንግዲህ ያሬድ አግብታ ስለዚህ ለማዘር ነው የምትሰጣቸው። በቀጥታ ይህን ለማዘር ሰጣለን። ይህን ለያሬድ አስረክብልኝ። ይህንን ራስ ባንድን በጣም እናመሰግናለን። ኤቢሲ ትሬዲንግንም እናመሰግናለን። ከኤቢሲ ትሬዲንግ ጋር ደግሞ አብሮ ይህን ስራ በጣም እያገዘና እየሰራ ዲጄ ማክንም እጅግ በጣም እናመሰግናለን። ለአጎና ሰራዊት ሲኒማ ምስጋና እንሰጣለን። የኢትዮጵያ ሬዲዮና ቴሌቪዥን ድርጅትን እጅግ አጥርገን እናመሰግናለን። ከልብ እናመሰግናለን። በየቤታችሁ ሆናችሁ ፕሮግራማችንን የተከታተላችሁት ተመልካቾቻችንም በጣም እናመሰግናለን። በሀገር ውስጥም በውጭም ያላችሁ እዚህ አጋጣሚ እንዴት ናችሁ እናመሰግናለን። ግራና ቀኝ እዚህ ላይ ልቋጭ ነው። የመጨረሻ ዝግጅት አለን። የመጨረሻ ማጠቃለያችን እኔ ነኝ ያለ ድምፃዊ አለን። ድምፃዊ አሸብር እኔ ነኝ ያለ የተሰኘ አዲሱን ዘፈኑንና እምናደንቀውን ዘፋኝ ወደ መድረክ እንጋብዛለን ከራስ ባንድ ጋራ። በእኛ በኩል ሳምንት በሌላ ፕሮግራም እንገናኝ። እጅግ በጣም እናመሰግናለን። ለበላጅጉን አባይታን አለለት ለእኔው ምሷን ሰጠኝ ጎጃም ዘሪውጣል። ለበላይ በልጅጉን አባይታን አለለት ለእኔው ምሷን ሰጠኝ ጎጃም ዘሪውጣል። ናገር እንዳገር ነው እንዳባኮ መስር ጥቃት በመከቻ አልቤናቶ ዜር አልቤናቶ ዜር ያያ ቢረ ባረመ ከቶ ማልሄነት ገኘ ጎጃም አይደለም ወይ ማረቆ ሰጠኝ እሳ ያለው እንደ ፋር ጎበዝ ጀግናውን አሳየኝ እስቲ የታለ ነኝ አለውን ጎበዝ ነኝ አለ ጀግና ነኝ አለ ጀግና ነኝ አለ ጎበዝ ነኝ አለ ጀግና ነኝ አለ የበላይ ልጅ ነኝ የዛ ሳተና የተመጥሩ ቆራጡ ጀግና ይሰለፍና ፈረስ ከግረኛ እኔ ነኝ አለ ይሞክረኛ አታን ነው አንድ ነው ስል ሁለት አርገዋት አተድገመው ሶስት አርገው
chapa chapa ruti so Now we're talking about the